ይሄ ትልቁ ንጉስ አንዲት የምታመር ሴት ልጅ አለችው። ልጁን ሁሌ ሊድራት ቢፈልግም በሚያሳዝን ሁኔታ ሁሌም አባቷን አላገባም ትሏለች። በዚህም ንጉሱ በጣም ተናዷል። ዛሬ ግን ልጁ ቫዮሌትን በግድ ሊድራት ነው። እሱም ቤት ውስጥ ያሳደገው አንድ በጣም ትልቅ አውሬ አለ። የአውሬውን ቆዳም ግድግዳ ላይ ይለጥፏል። ይሄ ቆዳ የምን እንደሆነ የገመተ ልጄን ያገባታል ብሎ ተናገረ። ይህንን የሰሙት የአካባቢ ሰዎችም ልዕልቷን ለማግባት ቀን በቀን ወደዛ ቤተ መንግስት መፍሰስ ጀምረዋል። ተራ በተራም ወደ ውስጥ እየገቡ የምን ቆዳ እንደሆነ ይገምታሉ። አንዳቸውም ግን በሚያሳዝን ሁኔታ የምን ቆዳ እንደሆነ ማወቅ እንኳን አልቻሉም። ንጉሱም በዚህ ከሚባለው በላይ በጣም ተናደደ። መጨረሻ ላይ ግን አንድ በጣም ትልቅ ከአካባቢው ተገሎ የሚኖር አውሬ የመሰለ ሰው ወደ ውስጥ ይገባል። ሰውየውም በሚያስገርም ሁኔታ የምን ቆዳ እንደሆነ ተናገረ። ንጉሱም በዚህ በጣም ደነገጠ። ግን ደግሞ ምንም ማድረግ አይችልም። የምን ቆዳ እንደሆነ የተናገረ ልጅን ያገባታል ብሎ መጀመሪያ ላይ ቃል ገብቷል። ልጁም እኔ አውሬ አላገባም ብላ እራሷን ልታጠፋ ነው። ንጉሱም አንድ ከባድ ውሳኔን ይወስናል። ክቡራን አድማጮቻችን ዛሬም ቴል ኦፍ ቴልስ የተሰኘ በ2015 የወጣ ፋንታሲ ሮማንስ ፊልም ይዘንላችሁ መጥተናል። እናንተም ቪዲዮን ላይክ በማድረግ አበረታቱን። በየዕለቱም አዳዲስ ፊልሞች ስለቅ በፍጥነት እንዲደርሳችሁ ቻናሉን ሰብስክራይብ በማድረግ የዶል ምልክቷን ይጫኑ። በኮሜንት ስፍራ ላይም እንዲሰራላችሁ የምትፈልጉትን የፊልም ርዕስ እያጻፋችሁ ልን አብራችሁን ቆዩ። ፊልሙ ታሪኩ የሚጀምረው በሶስት ንጉሶች ታሪክ ላይ ተመርኩዞ ነው። የመጀመሪያውም ሎንግ ትሬሊስ የተባለው ግዛት ነው። የዚህ ግዛት ንግስትና ንጉስን በህዝቦቻቸው በጓደኞቻቸው በጣም ይወደዳሉ። በዛ ላይ ከሚባለው በላይ በጣም ደግ ናቸው። እኚህ ግዛትም በሚያሳዝን ሁኔታ አንድ ትልቅ ችግር አለባቸው። ችግሩም ንግስቷ መውለድ አትችልም። በዚህ ምክንያት ሁሌ በጣም ትናደዳለች። ንጉሱም በእግር በፈረስ ከባባድ ዶክተሮችን እየፈለገ ያስመጣላታል። በሚያሳዝን ሁኔታ ግን አንዳቸውም የእሷን ችግር ሊፈቱላት አልቻሉም። ወደ ሃይማኖት አባቶችም ሄደው በሚያሳዝን ሁኔታ ለውጥ ያጣሉ። ንግስቷም በዚህ ተስፋ ቆርጣ እንደ 10 ዓመት ህጻን ልጅ የቤቱን እቃ እየፈጀች ነው። ንዴቷም ከሚባለው በላይ በየዕለቱ እየጨመረ ይመጣል። ከእለታት በአንድ ቀን ግን አንድ ጥቁር በጥቁር የለበሰ ሰው በቀጥታ ወደ ቤተ መንግስቱ ይገባል። እዛም ንጉሱና ንግስቷ ፊት ለፊት ቀርቦ እንዲህ ብሎ መናገር ይጀምራል። እንግዲህ እኔ የእናንተ ችግር የሚፈታ አንድ ነገር ይዤ መጥቻለሁ። የዚህ ግዛት ትልቁ ችግር ልጅ እንደሆነም አውቃለሁ። እናንተ ሁለታችሁም እንድትወልዱ አደርጋችኋለሁ። መጀመሪያ ግን ማድረግ ያለባችሁ አንድ ነገር አለ። እኔ ይህንን ኃይል የሰጠኝ ተፈጥሮ ነው። ስለዚህ አሁን እናንተም ለተፈጥሮ አንድ ነገር መስጠት አለባችሁ። ልክ አንድ ነገር ስታጡ አንድ ነገር እንደምታገኙት አይነት ነገር ማለት ነው። ስለዚህ አሁን ንጉሱ በቀጥታ እዚህ አካባቢ ያለው ትልቁ ሀይቅ ጋር ትሄዳለ። እዛም ሀይቅ ውስጥ የሚኖር አንድ በጣም ትልቅ አንዞ አለ። የዚህ አንዞ ልብ ከምታስቢ በላይ ችግርሽን ይፈታልሻል። አንቺንም በሰላም ልጅ እንድትወልጅ ያደርግሻል። ግን ደግሞ በሚያሳዝን ሁኔታ በጣም መጠንቀቅ አለባችሁ። ልቡን ይዛችሁት እንደመጣችሁ ልቡን ለአንቺ መቀቀል ያለባት ያላገባች ሴት መሆን አለባት ብሎ ይነግራታል። አንቺም የተቀቀለውን ልብ ትበበልሽ። ከዛ በኋላ በሚያስደነግጥ ሁኔታ አርግዘሽ አይሻለሁ ብሎ ይነግራታል። ጥንዶቹም በዚህ ከሚባለው በላይ በጣም ይደሰታሉ። ንጉሱም ለመጀመሪያ ጊዜ የአንዞ ልብ ለማውጣት ወደ አደን ይሄዳል። እዛም ውሃ ውስጥ ገብቶ አዞ እስኪተኛ እየጠበቀ ነው። መሀል ላይ ግን አዞ መተኛቱ ሲመለከት በትልቅ ጦር ሄዶ የአዞን ልብ ይወጋል። አዞውም በጣም ተናዶ እዛ ውሃ ውስጥ እሱን መገፈታተር ይጀምራል። መጨረሻ ላይ ግን ሁለቱም ተንሳፈው ከውሃ ውስጥ ይወጣሉ። አዞ ቢሞትም በሚያስደነግጥ ሁኔታ ንጉሱም ከእሱ አጠገብ ሞት አፋፍ ላይ ነበር ያለው። የአዞውን ልብም እዛ ያሉት ሰዎች ያወጡታል። በዚህ ምክንያት ንግስቷ መታ ለባሏ ከመጨነቅ ይልቅ በሚያስደነግጥ ሁኔታ የአዞውን ልብ ወስዳ ከዛ አካባቢ ላይ ነበር ሄደችው። እንደተባለውም የአዞውን ልብ የቀቀለችው ከአካባቢው ያላገባች ሴት ናት። ሰራተኛዋም እየደነገጠች እየቀቀለችው ነው። የእሱ ጭስ ግን ሰራተኛዋን የሚያስጠላ ስሜት እንዲሰማት ያደርጋታል። ወዲያው ሆዶ አካባቢ ወደፊት እየገባ ሴትዮዋ በሚያስደነግጥ ሁኔታ ነበር ያረገዘችው። ንግስቷም በተመሳሳይ ልቡ ተቀቅሎ ይቀርብላታል። እሷም ድብና አድርጋ በልታው በሚያስገርም ሁኔታ እዛው እርጉዝ ትሆናለች። ንግስቷም ማርገዟን ስትመለከት ከሚባለው በላይ በጣም ደስ ይላታል። የዚህ ቤተ መንግስትና ግዛቱ ህልውና በልጇ ላይ ነበር የጣለችው። በሚያስገርም ሁኔታም ከ9 ወር በኋላ ሁለቱም ሴቶች ይወልዳሉ። ልክ የወለዱት ልጆች መንታ የሆኑ ይመስል በሚያስደነግጥ ሁኔታ በኩል ሰዓት ነበር የተወለዱት። ንግስቷም ልጁን ኤልያስ ብላ ሰየመችው። የሰራተኛዋ ልጅም ወንድ ነበርና ጆና ብላ ሰየመችው። እንዲሁ ፊልሙም ከ15 ዓመት በኋላ ወደፊት ይወስደናል። በዚህ ሰዓት ሁለቱ ወንዶች አድገዋል። የጸጉራቸው ቀለምም በሚያስደነግጥ ሁኔታ ባልተለመደ መልኩ የሁለቱም ነጭ ነው። በዛ ላይ ውሃ ውስጥ እንኳን መተፈስ ይችላሉ። ልክ የአዞ ልብ ውስጣቸው ያለ ይመስል ውሃ ውስጥ ምንም ነገር አይሆኑም። ንግስቷ ግን ልጇ ኤልያስ ከሰራተኛዋ ልጅ ጆና ጋር እንዲህ መቀራረቡን አትወደውም። ኤልያስንም ጠርተው ለምን ሌሎች ጓደኞች አትይዝም? ምን ከሱ ጋር ያዳርቀሃል ብላ ጠየቀችው። ልጁ ግን እሱን ብቻ እንደሚፈልገው ይነግራታል። ወዲያው ሰራተኛዋን ጠርታ ከዚህ በኋላ ልጅሽን እዚህ አካባቢ ላይ እንዳላየው፣ አለበለዚያ ከባድ ነገር ነው የሚፈጠረው ብላ አስፈራራቻት። ልጆቹ ግን ይሄ ፍራቻ ከምንም ሳይቆጥሩት በቀን በቀን መገናኘታቸውን አላቆሙም። ሁለቱም በጣም ስለሚመሳሰሉም ከእለታት በአንድ ቀን አንድ ሀሳብ ይመጣላቸዋል። እነሱም ልብስ ተቀይረው ንግስቷ ጋር መሄድ ነው። ጆናም የኤልያስን ልብስ ከለበሰ በኋላ ወደ ንግስቷ ያቀናል። ንግስቷ ግን በሚያስደነግጥ ሁኔታ ተደብቃ ሰምታቸው ስለነበረ ወዲያው ነበር
አሳወቀችው ጆናንም ከዚህ በኋላ ዘከውብሌ እንዳላየ ብላ ከዛ ግዛ ተበረረችው በዚህም ኤልያስ ከመባለው በላይ ልቡ በጣም ተሰበረ ጆናም ከመሄዱ በፊት አንዴ ውሃ ምንጭ ዘከውብሌ ይገኛል ይሄ ውሃ ምንጭ ንጹህ ውሃ ከፈሰሰው እኔ ምንም አልሆንኩም የደፈረሰው ውሃ መፍሰስ ከጀመረ ግን አደጋ ውስጥ ነኝ ብሎ ይነግረዋል ከዛ በኋላም ልጆቹ ተቃቅፈው ይያሉ በቅርብ ቀን እንደሚገናኙም ቃል ተገባብቷል ከዛ ቀን በኋላ ኤልያስ በየለቱ ወደዛ ውሃ አካባቢ እየሄደ የውሃውን ጥራት ያጣራል ለመጀመሪያዎቹ ሳምንታት የሚፈሰው ውሃ በጣም ንጹህ ነው ከቀናት በኋላ ግን እየደፈረሰ ሲመጣ ኤልያስ በጣም ተጨነቀ ጆና ጓደኛውን ለድነው በፈረስ ከቤተ መንግስቱ ከናቱ ተደብቆ ወደዛ አካባቢ ያቀናል ይሄደው ወደ ሌላ ግዛት ነው እዛ እንደደረሰም አንዲት የመንደሯ ሴት መጣ ኤልያስ ላይ ጥምጥም አለችበት እሷም ባሌ ተመለሰ ብላ ነበር ያወራችሁ በዚህም ኤልያስ በጣም ደነገጠ እሷ ያቀፈችው ጆና መስሏት ነው እሷም ባሏ እንዳልሆነና ልዑል እንደሆነ ይነግራታል እሷም በጣም ተናዳ ባሌ እንግዲህ ጫካ ውስጥ ከገባ 5 ቀን አልፎታል ከዛ ቀን በኋላ ተመለሰ ያቀም ብላ ነገረችው ኤልያስም እሱ አደጋ ውስጥ እንደሆነ ወዲያው ስለገባ ወደ ጫካ ገብቶ እሱ መፈለግ ይጀምራል በሌላ በኩል ንግስቷ ጋር መተው ልጇ እንደጠፋ ይነግራታል በጣም የተናደደችው ንግስቷ በቀጥታ ያቀናችው ያ እንድትወልድ ደረጋ ሰውዬ ጋር ነው ለሁለተኛ ጊዜ እርዳታ ጠየቀችው ሰውየውም ህጉን ይነግራታል አንድ ነገር ለማግኘት ህይወት ያለው አንድ ነገር ማጣት እንዳለባት ነው ንግስቷ ግን ልጇን ከማስመለስ ያላት ፍቅር የተነሳ ወዲያው ነበር ይስማማችው በሌላ በኩል ጆናም እዛው ጫካ አንድ የጨለመ ዋሻ ውስጥ ተደብቋል 5 ቀንም ሲደበቅ የነበረው እግሩ በጣም ስለተጎዳ እየበረሩ ከሚበሉት ፍጥረቶች ነገር ነው ወዲያውም አንደኛው ፍጥረት ሊበላ ወደሱ ይመጣል ወዲያው ግን ኤልያስ አጠገቡ ደርሶ አውሬውን በጩቤዛ ይገልለታል ከዛ በኋላ ጆናን ከዛ ዋሻ ጎትቶ ወደ መንደሩ መለሰው በሚያሳዝን ሁኔታ ግን ቅድም ገሎት የመጣው የሚበረው እንስሳ እናቱ ነበረች እንደዚህ እንድትመስል ያደረጋትም ያሰውዬ ነው ልክ አንድ ነገር ለማግኘት አንድ ነገር ማጣት እንዳለባት እንደነገራት በይሳትም በሚያሳዝን ሁኔታ ህይወቱ አልፏል ኤልያስ እና ጆናም ወደ ግዛታቸው ይመለሳሉ ኤልያስም ከዛ በኋላ ንጉስ ነበር የሆነው እሱም የእናትና የአባቱን ቦታ ተክቶ በስነ ስርዓት ግዛቱን እያስተዳደረ ነው ወዲያው ፊልሙም ወደ ሁለተኛው ታሪክ ይወስደናል ሁለተኛው ታሪክ የሚያጠነጥነው ሌላ ንጉስ ላይ ነው ይሄኛው ንጉስ በሚያሳዝን ሁኔታ ቅድም ካየነው ግዛት ለየት ያለ ህግ ነው ያለው በጣም ጠጪ ሰካራምና ሴቶች አጠገቡ የማያጣ ንጉስ ነው ከሚባለው በላይ በጣም ብዙ ሴቶችን ማግብቶ ፈቷል ንጉሱም ስለምንም ጭንቅ የሌለበት ስለማንም ግድ የማይሰጠው ሰው ነው ወዲያው ፊልሙም እዚሁ ግዛት የሚኖሩ ሁለት ሴቶች ጋር ይወስደናል እኚህ ሴቶች እህትማማቾች ናቸው በእድሜ ገፋ ያሉና ፈጣሪያቸውን ከሚባለው በላይ የሚፈሩ የሚያከብሩ ሴቶች ናቸው ከዚህ ቤትም የመውጣት ምንም ፍላጎት የላቸውም በዛ ላይ ደግሞ በእድሜ ገፋ ያሉ ቢሆንም በሚያስገርም ሁኔታ ለጆሮ የሚማርክ ድምጽ ነው ያላቸው ታላቅየው ዶራ ምንም ስትታይ አሮጌት ብትመስልም ድምጿ ስትዘፍን በጣም ደስ ይላል በዛ ላይ ሰውን የምታከብር ሴት ናት ሌላኛዋ ኤማ ደግሞ ለሰዎች ግልጽና ጥሩ የምታስብ ሴት ናት እኚህ እህትማማቾችን በሚያሳዝን ሁኔታ እስከዛሬ ድረስ አላገቡም በዚህ ምክንያት ሁሌም በጣም ይቆጫሉ ከቤት እንኳን የመውጣት ምንም ፍላጎት የላቸውም ከለታት በአንድ ቀንም ዶራ የተሰኘችው ውጪ በሯ ላይ ቁጭ ብላ እየዘፈነች ነው ንጉሱም በጠዋት የእሷን ድምፅ ሰምተው በመስኮት ወደታች ይመለከታታል በድምጿ ቅላጼም በጣም ይገረማል ወዲያው ከእሷም ድብን ያለ ፍቅር ነበር የያዘው ሊጠራት ቢሞክርም ግን ዶራ በጣም ደንግጣ ወደ ቤቷ ገብታ በሩን ቀረቀረችው ንጉሱ ግን በሚያስገርም ሁኔታ ከደቂቃዎች በኋላ መጥቶ በራቸውን አንኳኳ እህትማማቾቹም በዚህ ከሚባለው በላይ በጣም ደነገጡ እነሱም በሩ ሊከፍቱለት አልፈለጉም ምክንያቱም የፊታቸውን ገጽታ እንዳይላቸው ነው ያልፈለጉት ወዲያው ከሳምንት በኋላ ተመልሶ እንዲመጣ ዶራ ነገረችው ያኔ ምናልባት ሊያወሩም እንደሚችሉ ትነግሯለች በዚህ የተደሰተው ንጉሱም ከሳምንት በኋላ እንደሚመጣ ቃል ገብቶላት ከዛ አካባቢ ይሄዳል እህትማማቾቹም ከዛን ቀን በኋላ ጣታቸውን የወጣት ለማስመሰል ቀን ከሌሊት መሞከር ጀምረዋል ዶራ በቀን በቀን በተለያዩ ፋሻዎች ጠቅልላ የወጣት ለማስመሰል የሞከረችው በዚህም ምክንያት በሚያሳዝን ሁኔታ ለውጥ ታጣለች ኤማ ደግሞ በሌላ በኩል ጣቷን ከአፏ ውስጥ ለቀናት አላወጣችውም በዚህ ምክንያት ጣቷ በሚያስገርም ሁኔታ የወጣት ጣት መስሏል ይህንን የተመለከተችው ዶራን በቀዳዳ ንጉሱ ልክ እንደመጣ የኤማ ደጅ አሳየችው ንጉሱም የህይወቱን ሴት ያገኘ ይመስል በጣም ተደሰተ ለሷ ምንም ያህል መስዋዕትነት እንደሚከፍልም ቃል ይገባላታል እህትማማቾቹ ግን ምናልባት ትክክለኛ ገጽታቸውን ካየ ንጉሱ እንደሚገላቸው ነው የፈሩት ዶራም አንድ ሀሳብ ይመጣላታል ጨለማ ሙሉ በሙሉ መብራት አጥፍቶ ከጠብቃት ምሽት ላይ መታ እንደምታገኘው ነው ንጉሱም በዚህ በጣም ተደሰተ ከዛን ቀን በኋላም ዶራ ሙሉ ሰውነቷን የወጣት ለማስመሰል እህቷ እየሞከረችላት ነው ቆዳዋን ሙሉ በሙሉ ሰፍታም የወጣት ልጅ አስመሰለችላት ምሽት ላይም እንደተባባሉት ተሸፋፍና ወደ ቤተ መንግስት ነበር ሄደችው እዛ ያሉት ጠባቂዎቹም እሷ እንዳለችው መብራቱን ያጠፉላታል እዛው የንጉሱ መኝታ ቤት ወስዷትም አብረው ያድራሉ ንጉሱም በዚህ ከሚባለው በላይ በጣም ይደሰታል እሷ ሳታየውም ተደብቆ ሻማ ወስዶ ፊቷን ሊመለከተው ነው ወዲያው ግን ያየውን ነገር ማመን ነበር የከበደው በጣም ተናደውም እየጮኸ ጋርዶቹን ጠርቶ ከዚህ ጎትተው እንዲያወጡለት ይጠይቃቸዋል እነሱም በብርድ ልብስ በአንሶላ ጠቅልሏት ከመስኮት ላይ ይወረውሯታል ሲወረውሯት ግን
ግን ከስር የወረደችበት ግንዱ የተለያየ ቅርንጫፎች ይዟት ለትንሽ አድኗታል። እዛው ግን አንድ የሚያስገርም ነገር ተፈጠረ። አንዲት ጠንቋይ እዛ አካባቢ ስለነበረች ዶራን ባንዴ ወደ ወጣት ነበር የቀየረቻት። ጸጉሯ ቀይ በጣም የምታምር ሴት ልጅ ነበር የሆነችው። ንጉሱም በቀጣይ ቀን እዛ አካባቢ ላደና ነበር የመጣው። ወዲያው ግን በሚያስደነግጥ ሁኔታ እቺን ቀይ ጸጉር ያላት በጣም የምታምር ሴት ይመለከታታል። በውበቷም በጣም ስለተማረከ ወደ ቤተ መንግስት ወስዶ ሊያገባት ነው። ዶራም የሰርጓ ቀን እህቷ እንድትመጣ ቤት ድረስ ቀሚስ ላከችላት። እህቷ ኤቫም እዛው ሰርግ ላይ ትደርሳለች። እህቷ እንዲህ ወጣት ሆና ስትመለከት ግን በጣም ነው የገረማት። እንዴት እንደዚህ ወጣት ሆንሽ ብላም ጠየቀቻት። ዶራ ግን በሚያሳዝን ሁኔታ እህቷን ቆዳይን አስገፍፌ ነው ብላ ነው የዋሸቻት። ወጣት መምሰል በጣም የምትፈልገው ኤቫም እህቷ የምታወራው እውነት መስላታል። ወዲያው ግን የአካባቢያቸው ብረት ቀጥቃጭ ጋይዳ እባክህ ቆዳይን ግፈፈው ብላ ተማጸነችው። በዛ ላይ እህቷ ከቤተ መንግስት ሰርቃ የሰጠቻት በጣም ውድ ጌጣጌጦችን ይዛለች። ይህንን ሁሉ ጌጣጌጦችም እንደምሰጠው ነገረችው። ሰውየውም በጣም ተደስቶ ቆዳዋን እንደሚገፍላት ነግሯት ይዟት ይሄዳል። ከሰዓታት በኋላም ኤማ ወደ ቤተ መንግስት እየተመለሰች ነው። በሚያሳዝን ሁኔታ ግን ደም በደም ሆናለች። በዛ ላይ በጣም ደካክማ ልትሞት ሞታ ሀፍን የደረሰችው። ወዲያው ግን ተጎድታ ስለነበር በሚያሳዝን ሁኔታ ቤተ መንግስት እንኳ ሳትደርስ ህይወቷ ያልፋል። እህቷ ዶራም በዚህ ምንም አልመሰላትም። በሚያሳዝን ሁኔታ ግን የወጣት ገጽታዋ ሙሉ በሙሉ እየተቀየረ ነው። በጣም ደንግጣም በሚያሳዝን ሁኔታ ከዛ ቤተ መንግስት እየሮጠች ትወጣለች። ንጉሱ ዛሬ አገባታለሁ ብሎ በተስፋ እየጠበቀ ነው። ዶራ ግን ለመጨረሻ ቀን የታየችበት የዛን ቀን ብቻ ነው። ወዲያ ፊልሙም ወደ ሶስተኛው ታሪክ ይወስደናል። ይሄኛው ንጉስ ደግሞ በጣም ለየት ያለ ንጉስ ነው። ሁሌም ቢሆን የህፃን ባህሪ ነው ያለው። ሚስቱ የሞተችው በጣም ከብዙ አመታት በፊት ነው። በህይወቱ በጣም የሚጨነቅላት አለኝ የሚላትም አንድ ያላገባች ሴት ልጅ አለችው። ንጉሱም ያለችው አንድ ሴት ልጅ እንኳን ብትሆን የዛን ያህል ከልቡ አይወዳትም። ከእለታት በአንድ ቀንም አንዲት ትል እጁ ላይ ትሄዳለች። ንጉሱ ግን እሷን ከማባረር ይልቅ ደሙን እንድትበጥ ይተዋታል። ጭራሽ ብሎ ደግሞ አሳድጋታለሁ ብሎ ትሏን በሚያስገርም ሁኔታ ወደ ክፍሉ ይወስዳታል። እዛም የምተኛበት ክፍል አዘጋጅቶ ላብራቶሪ ሁላ አዘጋጅቶላት ደሙን ያጠጣታል። እንደዛውም ትሏ እያደገች በሚያስገርም ሁኔታ ከቀናት በኋላ ትልቅ ትሆናለች። ንጉሱ ግን ሁሌ ጊዜውን የሚሰጠው ልትሉ ብቻ ነው። ልጅቷን ከነመፈጠሯ ረስቷታል። ከእለታት በአንድ ቀንም እቺ ትልቋ ትል ትሞታለች። ንጉሱም በዚህ ከሚባለው በላይ ልቡ በጣም ተሰበረ። ቆዳዋን ግን አንድ ነገር ሊያደርግበት ፈልጓል። ወዲያው ልጁ ጋር ሄዶ አሁን በቅርቡ ታገቢያለሽ ብሎ ይነግራታል። ልጅቷን በዚህ በጣም ሊደነገጠችው። ንጉሱም አንድ ቀላል ስርዓት እንዳዘጋጀ ይነግራታል። ልጁ ቫዮሌትን በዚህ በጣም ደስ ይላታል። እስከዛሬ በራሷ መንገድ ሄዳ አንድ ፍቅረኛ አላገኘችም። በዚህ ምክንያት ከዚህ በኋላ በእኔ መንገድ ነው የምትሄጂ ብሎ ያሳምናታል። እሷም በአባቱ ሀሳብ ተስማማች። ከቀናት በኋላም ንጉሱ አንድ ትልቅ ፕሮግራም አዘጋጀ። ፕሮግራሙም የዛን ትልቁን ትል ቆዳ አምጥቶ ግድግዳ ላይ መለጠፍ ነው። እያንዳንዱ የሚመጣው ሰውም እንዳለ የዚህን ቆዳ ምንነት ይገምታል። የምን ቆዳ እንደሆነ በትክክል የገመተ ልጄ ቫዮሌትን ያገባታል ብሎ ተናገረ። ንጉሱ ደግሞ ከሚታወቅበት ነገር አንዱ ቃሉን እንደማያጥፍ ነው። ይሄ ዜና የሰሙት የአካባቢው ሰዎች ወንዶች እንዳለ በየዕለቱ እየመጡ የዚህን ቆዳ ምንነት ይገምታሉ። በሚያሳዝን ሁኔታ ግን አንዳቸውም የምን ቆዳ እንደሆነ በትክክል መናገር አልቻሉም። ንጉሱም በዚህ በጣም ተናደደ። በቃ ልጄ መቼም ላታገባ ነው እያለ በጣም እየደበረውም ይመጣል። ወዲያው ግን አንድ ትልቅ ከአካባቢው ለጠል ብሎ የሚኖር ጭራቅ የመሰለ ሰው ወደ ውስጥ ይገባል። እሱም በአንዴ የምን ቆዳ እንደሆነ ተናገረ። ልጁ ቫዮሌትም እኔማ ይሄን ትልቅ እያውሬ አላገባም ብላ እየሮጠች ሄዳ ከፎቅ ላይ ራሷን ልታጠፋ ነው። ንጉሱም ተከትሏት እባክሽ ይሄ እንግዲህ ቃሌ ነው፣ መቼም የማልሽረው ነገር ነው አግቢ ብሎ ተማጸናት። ልጁም አማራጭ ብታጣም በስተመጨረሻ በአባቱ ሀሳብ ተስማማች። ትልቁ አውሬ በሚያስገርም ሁኔታ ልጅቷን ወደ ቤቱ ይዟት ይሄዳል። በጣም ትልቅ ተራራ ከወጡ በኋላ የሚኖርበት አንድ ጨለመው ዋሻ ደረሱ። እዛም የተለያዩ ጥሬ ስጋዎች አውጥቶ እንድትበላ ያደርጋታል። ልጅቷ እንኳን በህይወቷ በህልማ እንኳን እንደዚህ አይነት ነገር አይታታውቅም። ከእለታት በአንድ ቀንም አውሬው ለአደና ይወጣል። ቫዮሌትም ከርቀት ከተራራ ላይ አንዲት ሴት ትመለከታለች። እባክሽ እርጅኝ፣ አደጋ ውስጥ ነኝ ብላም ተማጸነቻት። ሴትዮዋም ከቀናት በኋላ እርዳታ ይዤ እመጣለሁ ብላ ለቫዮሌት ቃል ትገባላታለች። ከቀናት በኋላ ባሏንና ልጆቿን ይዛ ነበር የመጣችው። ቫዮሌትንም በገመድ ጎትተው ወደ ራሳቸው ይወስዷታል። ተደስተውም ከዛ አካባቢ ይዘዋት እየሄዱ ነው። ወዲያው ግን ትልቁ ሰውዬ መጥተው በሚያስደነግጥ ሁኔታ ሁሉንም አንድ በአንድ ይገላቸዋል። ቫዮሌትንም ወደዛ ዋሻ ይመለሳታል። እዛም በጣም ከልቡ እያቀፋት ነው። እሷ ግን ዞር ሲል ጠብቃ በሚያስደነግጥ ሁኔታ በቢላ ወቅት አዛው ገደለችው። ቫዮሌትም በቀጥታ ወደ አባቷ ቤተ መንግስት ነበረ ቀናችው። የመጣችውም ደም በደም ሆና ነው። በእጇም የገደለችው ባሏን ይዘዋለች። አባቷም በዚህ ከሚባለው በላይ በጣም ደነገጠ። እሷም እንግዲህ ይሄ የመረጥክልኝ ባል ነው ብላ እያለቀሰች ነው። እሱም ወደ ልጁ መጥቶ በሚያስገርም ሁኔታ በቀጣይ ቀን የዚህ ግዛት ንግስት ያደርጋታል። ቫዮሌትም ከዛን ቀን በኋላ በደስታ ግዛቱ ስትመራው እያሳየን ፊልሙ ይጠናቀቃል። ክብራን አድማጮቻችን ቴል ኦፍ ቴልስ የተሰኘው ፊልም ያያችሁትን ይመስል ነበረ። ለፊልም ያላችሁን ሀሳብ አስተያየት በኮሜንት ስፍራ ላይ አስቀምጡልን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ እያደረጉ የደወል ምልክቷን በመ
ምርጫን በሰማው እንዳይረሱ በከታይ አዲስ ፊልም ዘላችሁ ምን መለሱ ይላል እስከዛው ቸር ሰንብቱልን።